ማንኛውም ነገር ስራ ከተባለ ስራ በስራነቱ ፈተና ይኖራል እና አንዱ ሊፈተን ይሄዳል አንድ ቦታ ምንድነው የሚፈተነው ዘፈን ነው እስኪ እኔ እንደም የራሰ ነው አረጋ አረጌ የራሴ ሆኖ አረጋ አረጌ ነው የምጫወተው በትዝታ መልክ ነው እስኪ ነገሩን ንገር ከስር መሰረቱ እኔ ነኝ ወራሹ ናቴ ሲሞቱ በምስራቅ ነው በሩ በምዕራብ መስኮቱ ያውና ሽንት ቤቱ የጋራ ነው መብራቱ ትወጣለ በሳቱ ትገባለ በሳቱ እኔ ነኝ የበቀል አባቱ ምንድን ነው የኔ ወንድም ይሄ እኮ ዘፈን ሳይሆን ውል እኮ ነው ያነበብከው ማን ነው ደረሰልህ ቤት ያከራዩኝ ሰውዬ ናቸው